ያለባችሁ ምክንያቱም እናንተ የምታመልኩት አምላክ አይደለም ሰይጣን ስለሆነ። አባቶች ክብር ይሰጥ፣ ለዚች ቅዱስ ቤተክርስቲያን ክብር ይሰጥ እያለን ሎቱ ሰባት ሚዲያ ሁል ጊዜ ይጮሃል። ዮናታን መቃወሙን እስካላቆመ ድረስ እኛም ደግሞ መቃወማችንን አናቆምም፣ በፍጹም ልናቆም የምንችል አይደለም። ምክንያቱም እናንተ ደግሞ አሁን ጌታ ኦርቶዶክስን ይበቀላታል፣ ያፈርሳል፣ አነትህ ይፍረስ። አንተ እንደገና ኦርቶዶክስ ጠንቋይ ናቸው፣ መተተኛ፣ ደብተር አንተ። ስለዚህ በአጭር አማርኛ የኦርቶዶክስና ተከታይ የሆናችሁ ሰዎች የነፍስ አባት ስትይዙ ተጠንቀቁ፣ የመለኮሰውን ሰይጣን እንዳትይዙ። በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ቆያችሁን? በመላው ዓለም የምትገኙ ውድ የተዋህዶ ልጆች ኦርቶዶክሳውያን፣ እንዲሁም የሎቱ ስብሐት ቤተሰቦች አሜን። ጊዜ ለፍስሐ እድሜ ለንስሐ የሰጠን ልዑል እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተባረከና የተመሰገነ ይሁን። በዛሬ ቪዲዮዬ በፕሮቴስታንቱ ዓለም ለኦርቶዶክስ ተዋህዶ ቤተክርስቲያን ያላቸውን ጥላቻ ምን ያህል እንደደረሰ እስካሁንም ድረስ እንዳልቆመ ቅድስት ቤተክርስቲያናችንም ደግሞ በዚህ ላይ ምን አይነት ውሳኔ ትሰጣለች የሚለውን ወደ እናንተ ይዤላችሁ ቀርብ ያለው እንዲሁም ደግሞ የተዋህዶ ልጆች ነን እያልን መፍትሄ አይሆንም ጥላቻ ነው የምዘሩት ለምትሉ ሰዎች እነሱ ለተዋህዶን የማይወክላትን ነገር እየወጡ ተዋህዶን ክብሯን ዝቅ የሚያደርግን ነገር ሲያደርጉ ቁጭ ብላችሁ ይሁ የምትሉትም የተዋህዶ ልጆች እስቲ በዛሬ ቪዲዮ ውስጥ ደግሞ ምን ትላላችሁ የሚለውን ነገር ይዤላችሁ ቀርብ ያለው የተለያዩ በጣም እኛን የሚያስተምሩ ደስ የሚሉ ቪዲዮዎችን ይዤላችሁ ቀርብ ያለው። ለቻናላችን አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ይሁኑ። ሰብስክራይብ ያደረጋችሁን ቤተሰቦች የደውል ምልክቷን ኖቲፊኬሽን ኦል ማድረጋችሁን ማረጋገጥ እንዳትረሱ። እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትሆኑ ጋብዣችኋለሁ። አብራችሁ ኙኑ። እግዚአብሔር ነው የሚበቀላት ኦርቶዶክስን፣ ምክንያቱም ይህን ትውልድ አፍና በግልጽ ቅናታችሁ ወጣ። አንዱ ተነስቶ በ2015 ያሸበረቀ ሃይማኖት አፈርሳለሁ ይላል። እናንተ ደግሞ አሁን ጌታ ኦርቶዶክስን ይበቀላታል፣ ያፈርሳል፣ አነትህ ይፍረስ። አንተ እንደገና ኦርቶዶክስ ጠንቋይ ናቸው፣ መተተኛ፣ ደብተር አንተ ጥንቆላማ። አየን እኮ እናንተ ላይ አየን፣ በመድረክ በአደባባይ በገሃድ ዘረፋ አየን እኮ ጥንቆላ አየን እኮ። እንደናንተ ማለት ነው እንደናንተ ባዕድ አምልኮት አለ እንዴ? መንፈስ ቅዱስ ወረደልኝ። ኧረ እባክህ እውነትህን ነው። ምን ስለሆንክ እናንተ መንፈስ ቅዱስ የሚወርድል? ሰይጣን ጅኒ ሰይጣንህን እየሳብክ ማለት ነው። የሰው ገንዘብ እየሞለጭክ ማለት ነው። ፋይናንስ ገባላችሁ 100,000 200,000 የመጣ የሄደውን እየዘረፋችሁ ማለት ነው። ዘይታችሁን እየሸጣችሁ እየጠነቆላችሁ እንደናንተ ባልና ሚስት እያጣላችሁ በመድረክ ላይ እንፈርዳለን እንቀዳለን ዓለሙ የኛ ነው ያላችሁ። እስኪ የቱ ጋ ነው ንገረኝ፣ ኦርቶዶክስ የቱ ጋ ነው ሲጠነቁል ያየኸው? የቱ ጋ ነው ሲመትት ያየኸው? የቱ ጋ ነው አደባባይ ወጥቶ የሰው ሚስት ባልና ሚስት ሲያጣል ያየኸው? የቱ ጋ ነው የሰው ሃይማኖት ጋር ሄዶ ኑ ግቡ እኔ ጋ ብሎ ያለው? እናንተ እኮ የሰው ዘረፋ ነው የያዛችሁት። አሁን ደግሞ ማለት ነው የኦርቶዶክስ ልጆች ማለት ነው ባነኑባችሁ የሚመጣላችሁ ሲያጣ በቃ መሳደብ ጀመራችሁ። አይሳካላችሁም፣ መቼም አይሳካላችሁም። እናንተ ከያንጓለለው በምን ትለያላችሁ? ጠንቋይ ማለት እናንተ፣ መተተኛ ማለት እናንተ። በየሀገሩ በየአሜሪካው በየዱባዩ እየሄዳችሁ በሰላዮቻችሁ ምክንያት እየገፈፋችሁ ማለት ነው፣ ክፉ መንፈሳችሁን እየነፋችሁ ማለት ነው፣ የሰው እየዘረፋችሁ። አሁን ደግሞ መጣችሁ የሰው ሃይማኖት ስትሳደቡ አይከብዳችሁም ትንሽ? ኧረ እፈሩ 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 እፈሩ። እውነት ባለጌዎች ምንድን ነው እናንተ? ምን ይሁን የምትሉት? ቆይ ምን ይሁን ነው? ምን ይፈጠር ነው የምትሉት? በቃ ኦርቶዶክስ ኦርቶዶክስ በግራ በቀኝ እንደዚህ አስጨንቋችኋል ማለት ነው። እነሱ ተጨነቃችሁ፣ ምን ነው ግራ ገባችሁ? ምን ነው ደግሞ ከፈጣሪ ጋር ታያይዛላችሁ እንዴ? ሊያፈርስ ነው አነተ ይፍረስ አቦ። ምን ተሸጉጠ እዛ ስርቻ ተሰትረ ታወራለህ? አረ ተው በእናታችሁ ተው። እኛ እኮ ከእነሱ ጋር በሰላም በፍቅር በደስታ ነው የኖር ነው። እናንተ ከመጣችሁ ነው ሰይጣኑም ችግሩም ሰላቢውም ህመሙም ትርምሱም የመጣው። ምክንያቱም እናንተ ናቸው ይህን ሁሉ መዘዝ ይዛችሁብን የመጣ። አርፋችሁ ተቀመጡ አቦ አፈ። በእውነት እህታችን እግዚአብሔር አምላክ ያክብርልን። እንግዲህ እምነቷ አይደለም እንደምትመለከቱት፣ ከእስልምና ቤተ እምነት ተከታይ አንድ የሆነች ነች። ግን እውነታን የምትናገር እውነታን ሰው ሲናገር ደስ ይላል እና እውነታን የተናገረችበትን መንገድ ነው መተን ያቀረብንላችሁ። እህታችን ስለ እውነት ስለተናገረች በእውነት ሎቱ ስብሐት ሚዲያም እንዲሁም ደግሞ እንደ አንድ እንደ ኦርቶዶክስ ተዋህዶ ወጣት በጣም ከልብ እናመሰግናለን።
ሌላው ደግሞ በፕሮቴስታንት ዓለም የምትኖሩ ሰዎች ይሄው እኛ ወደን አይደለም ካልነካችሁን አንነካም። እዚህ ጋር መተን ስናቀርብላችሁ አሁንም የኢትዮጵያ ድፍን ህዝብ እንድትረዱን የምንፈልገው አንድ ነገር አለ። እኛ ሃይማኖታችንን አትንኩን እንጂ እናንተን እንዲናችሁ ይያለን እየወቀስን አይደለም። እምነታችሁ የራሳችሁ ነው፣ ግን እኛም የራሳችንን አስተምሮት አለን። መጽሐፍ ቅዱስ መጠየቅ ከፈለጋችሁ ከተማራችሁ ጥራዝነጠቅነትን ከሌለ ስድብን ምን አመጣው? መታችሁ ጠይቁ። ጠይቃችሁ እቺ ቅድስት ቤተክርስቲያን የማትመልሰው ምላሽ የላትም። እና ኦርቶዶክስን እንደዚህ በአደባባይ መሳደብ ማለት ይሄ ያለመማር ያላዋቂነት ነው። እቺ ቅድስት ቤተክርስቲያን ሀገራችን ቀርቶ አይደለም ለመላው ዓለም ትልቅ ነገር ያበረከተች ቤተክርስቲያናችን ነች። አይደለም እንኳን እኛ ኢትዮጵያውያን ነጮች የሚመሰክሩላት ነች። የቅርብ ጊዜ ታሪክ ያላት አይደለች፣ የድሮ የጥንት ቀደምት ነች። ክርስቶስን የምትሰብክ ነች። እንዲሁም ፊደል ቀርጻ ሀብሂል ሀልወቱ ለእግዚአብሔር እያለች የምታስተምር ማለት ነው። እግዚአብሔር አለ እያለች የምታስተምር ንጽሕት የሆነች ሃይማኖት ነች። ስለዚህ ኢትዮጵያዊነቱን የካደ ኦርቶዶክስን የሚሳደብ ማለት ነው። ኦርቶዶክስን የሚሳደብ ኢትዮጵያዊነቱን የሚክድ ሰው ነው። እና እባካችሁን ስድብ፣ ጥላቻን አትዝሩ። እኛም አሁንም እዚህ የምናቀርበው ኦርቶዶክስ ተዋህዶ እናንተ እንደምትሏት አይደለችም። የውጭ ዜጋ ነው እንደምትመለከቱት፣ ግን እንዲህ በሚመስል ቋንቋውን አልተጸየፈ፣ ቃሉን አልተጸየፈ እመቤታችን ቅድስት ድንግል ማርያምን እንዲህ በሚያመሰግን በእውነት እኔ በጣም አንጀቴ ነው የራሰው በዚህ ዝማሬ። ሁላችንም ደግሞ እግዚአብሔር አምላክ ይርዳንና እንደዚሁ ልጆቻችንን ማስተምረን በሌላ ዓለም የምንኖር ሰዎች እንዲህ ቋንቋችን ሀገራችን እያደገች ስትመጣ እንዲህ ቋንቋችን እየተወደደ ይመጣል ማለት ነው። እቺ ቅድስት ቤተክርስቲያን እንዲህ ነች፣ ሌላው እንደሚላት አይደለችም። ቅድስት ቤተክርስቲያን አስተምራ አሳድጋ ኮትኮታ ስነ ምግባር የምታስይዝ ነች። ሌላ መልካም ወጣት አያስፈልጋትም። 48 ገድለ ተክለ ሃይማኖት። ከዚህ በኋላ አባታችን ተክለ ሃይማኖት በየሀገሩ ሲመላለስ አንድ ቀን በባህር ዳር ተቀምጦ ሳለ ሰይጣን ከባህር ውስጥ ወጣ። ማወጣ ሰይጣን ወጣ። ሰይጣኑም የአባታችንን ደቀ መዝሙር ያዘው። ማንን ያዘው? ደቀ መዝሙሩን ያዘው። አንተ ርኩስ መንፈስ ከልጄ ውጣ እያለ በመስቀል ምልክት በላዩ አማተበ። ከዛ ሰይጣኑም ዛሩም ደቀ መዝሙሩን ትቶ ዛሩ ማንን ትቶ? ደቀ መዝሙሩን ትቶ ፈጥኖ ሸሸ። ሊያመልጥም ወደደ። ብፁ አባታችን አማተበበት። ወደ ባህሩ ሊገባ ባይቻለው በጥልቁ ባህር ወደብ ቆሞ ብፁ አባታችን ሄዶ በእጁ ያዘው። የዛን ጊዜ እጡ ወደቀና ኃይሉም ደከመና ለሁሉ በግልጥ ታየ። ብፁ አባታችንም ልጄን ለምን ትይዘዋል አለ። ሰይጣኑም ዛሩም አሁን ይሄ ሰይጣን ይሄ ዛር ኦልሬዲ ከልጁ ወጥቷል። ኦልሬዲ ከልጁ ወጥቶ ባህር ውስጥ ሊገባ ሲል የተያዘ ነው። በግልጥ የታየ ነው እንጂ ልጁ አይደለም እያወራ ያለ። የተያዘው ልጅ አይደለም፣ ከልጁ የወጣው ሰይጣን ነው እያወራ ያለ። ወጥቷል ኦልሬዲ። ምክንያት አለ ይህ የምለው ኦልሬዲ ወጥቷል ነው አይደለም? ወጥቷል። ከዛ ዛሩም ለእኔ እንደ ሰው ሁሉ መለስክልኝ፣ ስለዚህም ይዘው ዘንድ ደፈርኩ። ብፁ አባታችንም ስም ማን ነው አለው። ባህረ አልቅም ነው አለው። ብፁ አባታችንም እንግዲህ ከእኔ ጋር ትሄዳለህ ወይስ ወደ ማደሪያ ትመለሳለህ አለው። ከእንግዲህ ወዲህ ወደ ማደሪያ ለመመለስ አይቻለኝም፣ ማማተብህ ስልጣን ይሽረዋልና አለው። ማ ሰይጣን ዛሩ አለው። አባታችን ተክለ ሃይማኖት ወስዶ ገርዞ ወደ ፍጹም ክርስቲያንነት ለወጠው። ስሙንም ክርስቶስ ሐሪው ብሎ ጠራው። ምን አደረገው? ገረዘው። ከዛ ፍጹም ክርስቲያን አደረገው። ከዛ ስሙንም ቀየረለት። ከዛስ ብፁዕ አባታችንን ሲያገለግለው ኖረ። ማ ሰይጣን ማ ዛሩ። ከዛስ ከጥቂት ቀን በኋላም የምንኩስና ልብስ አልብሶ ምን ሆነ? ሰይጣኑ ተገረዘ፣ ክርስቲያን ሆነ። ከዛስ አገለገለ። ከዛስ መለኮሰ። ከዛስ ከጥቂት ቀን በኋላ የምንኩስና ልብስ አልብሶ ወደ ይችም ደብረ አስቦናት ሞቶ መንግሥተ ሰማያት እስኪገባ ድረስ በተረፈው ዘመኑ ሁሉ መነኩሳቱን ደስ የሚያሰኝ እግዚአብሔርንም የሚወድ ሆነ። ባጭር አማርኛ ሞቶ መንግሥተ ሰማያት ገባ፣ እስከሚገባ ድረስ መነኩሳቱን የሚያስደስት ሆነ። እኔ የገረመኝ ክርስቲያን ከመሆኑ በላይ መንግሥተ ሰማያት ከመግባቱ በላይ በጣም የገረመኝ ነገር መገረዙ። ባጭር አማርኛ የዳነ ሰይጣን መንግሥተ ሰማያት የገባ ሰይጣን፣ ይህ በወንጌል ላይ የተደረገ አመፃ ነው። ይህ በወንጌል ላይ የተደረገ ክህደት ነው። ክህደት ነው። ሆነ ምኑን ይዘው እንደገረዙት ኢየሱስ ነው። ይሄ ክፉ ነው። በእግዚአብሔር መንግሥት በክርስቶስ ወንጌል ላይ የተደረገ አመፃ
ሰይጣንን አገኘው አመለከው ሰው ስለዚህ ባጭራ ማርኛ የኦርቶዶክስና ተከታይ የሆናችሁ ሰዎች የነፍስ አባ ስትይዙ ተጠንቀቁ የመለከሰውን ሰይጣን እንዳትይዙ በጣም የሚገርም ነው አሁን ያባታችን ያውነ ተክለ ሃይማኖት ተክለ አብ ተክለ ወልድ ተክለ መንፈስ ቅዱስ ገድላቸው ከመጽሐፍ ቅዱስ ውጪ ሆኖ ነው ምኑ ነው የሚያስገርመው ታዲያ ያው እኛ ሁሉ ጊዜም سنናገር سنናስተምር እቺ ቅድስት ቤተክርስቲያን ለሁሉም ነገር መልስ አላት ያልንበት ምክንያት መጽሐፍቶቿ የተሟሉ ነው አንዱ አንዱን የሚጣረስ አይደለም ያው በእናንተ ዓለም ውስጥ ያቺን 66ቷን ብቻ ግርድፉን ይዞ እሷንም በረምባታን ቦታም በግርድፉቀት ወታቹ መድረክ ለቺን ቅድስት ቤተክርስቲያን ተሳደባላችሁ እስቲ ለዚህ ምሳሌ የሚሆነ አንደኛ ነገስት ምዕራፍ 6 ጀምሮ ጠይቡ ሰለሞን የእግዚአብሔርን ቤተ መቅደስ እንደሰራለን ይናገራል በእኛ ደግሞ በ81ው ላይ ደግሞ መጽሐፈ መቃብያ ላይ ገብተ መመልከት ይችላል ታላቅ ጠይብ ይሄን ቤተ መቅደስ እንዴት ሰራው ብለን ከጠየቀን ከሊባኖስ ተራራ ላይ በልቡሳነ ስጋ አጋንንቶችን እያዘዛቸው ለቤት የእግዚአብሔርን ቤተ መቅደስ እንደሰራ ይነግረናል ምን ሆኖ አዲስ የሚሆነው ስጋ የለበሱ ልቡሳነ ስጋ አጋንንት እንዳሉ ቅድስት ቤተክርስቲያናችን ታስተምራለች መንፈስ ብቻም እንዳልሆኑ እነሱ የራሳቸው ሌላ ቪዲዮዎችን ሌላ ምሁራኖችን በዚህ ላይ በጣም የሚናገሩት ረቀቅ ያለ ስለ ነገረ መላእክቶች ስለሆኑ ዓለማተ ሰይጣናቶችን ደግሞ በረም በየተነተኑ የሚያስተምሩ መምህራኖችን እግዚአብሔር አምላክ ከረዳን ብሎቱ ስባት ሚዲያ ይዞላችሁ ቀርቦ ስለነሱ በረም በሚተነተን ይሆናል ነገር ግን አሁን እሱ በተናገረው የተዋዶ ልጆች ምንም ለተሸበሩና ካስተምሩት ውጪ ሆነ አይደለም እነሱም ይቀበሉ 66ን ብቻ ስለሆነ ነው ምክንያቱም 66ቱም ቢሆን እንኳን ሰለሞን ያደረገው ሰለሞን ጠይቡ ሰለሞን እግዚአብሔር አምላክ በኋላ የነበሩትም ከሱም በፊታውንም የሚመጡትም ታላላቅ ነቢያቶችን ቢነሱ እንኳን ልክ እንደሱ ጠይበኛ እንደማይሆኑ እግዚአብሔር አምላክ ቃል ኪዳን እንደሰጠው እንዲሁም ደግሞ ቤተ መቅደስ ደግሞ ሲሰራ ደግሞ በልቡሳነ ስጋ አጋንንት ማለት ስጋን የለበሱ አጋንንቶች የወይራን እንጨት እንዲሁም የዝግባን እንጨት ከሊባኖስ ተራራ ላይ ያስመጣ እንዳሰራ ቅዱስ ቤተክርስቲያናችን ተናግረናል 81ው ላይ ገብተህ ማንበብ ትችላለህ ይሄ አሁን የተናገረው ውቀት ማነስ የውቀት ማነስ ግድ የለም ዮናታን እንደው ግድ የለም እስቲ ናና አባቶች ስር ቁጭ ብለና ተማር አትመንሽ መጀመሪያ መጽሐፍቶቿን መርምር እወቅ አንዲት መጽሐፍ ላንተ እንደምትታስመች አንድ ቦታ ላይ ገር ሊዘወተ ይቺን ነገር ማን ብለ መናገር በጣም የሚያሳፍር ነው ይሄ የውቀት ማነስ ነው ቴቄል ብሎታል ለውቱ ስባት ውቀት ተመዝነ ወድቃል ነገር ግን የመጨረሻው የተናገርከው ግን አሳፋሪ ንግግር በጣም እጅግ ያሳዝናል አባቶቻችን እንዲህ ሲሰደቡ እኔ በጣም ግርም የሚለኝ በፕሮቴስታንት ዓለም የምትኖሩት አይደለም እኛ በዚሁ በተዋዶ ዓለም የምትኖሩ ሰዎች አላችሁ መታችሁ ኮሜንት ላይ ለምንድነው ጥላቻን የምዘራውላችሁ ምትወቅሱኛላችሁ እናንተ መጀመሪያ ለቤተክርስቲያናችሁ ምን አድርጋችኋል እኔ አሁንም የምናገረው እቺ ቅድስት ቤተክርስቲያናችን እነሱ እንደሚሏት ለአባቶች ክብር ይሰጥ ለዚህ ቅድስት ቤተክርስቲያን ክብር ይሰጥ ይያለን ሎቱ ሰባት ሚዲያ ሁሉ ጊዜ የሚጮሃል ዮናታን መቃወሙን እስካላቆ መድረስ እኛም ደግሞ መቃወማችንን አናቆምም በፍጹም ልናቆም የምንችል አይደለም ምክንያቱም አባቶቻችን እየተሰደቡ ሰይጣን እየተባሉ አባቶቻችን እንደዚህ ገርሎቻችንን ቅዱሳን መጻሕፍቶቻችን ባልተገባ አዳራሽ ላይ እያብጠለጠሉ እኛ ለጸሎት ድነንበታል አምነንበታል በጸሎታቸው በቅዱሳን አማላጅነታቸው በመላእክቶች አማላጅነታቸው አጠብቆታቸው እስከዛሬ ድረስ አኑሮናል እግዚአብሔር አምላክ በሰጣቸው ጸጋ አቡነ ተክለ ሃይማኖት ክርስቶስ ሃሪዮ የተባለውን ወይም ደግሞ ባህር አልቅም ከዚህ በፊት በአለም አጋንንት ላይ በሚኖርበት ልቡሳነ ስጋ ስለነበረ በሚኖርበት ሰዓት ላይ አቡነ ተክለ ሃይማኖት ስሙን ጠይቀውት ነበር ባህር አልቅም የሚባል እንደነበረ እንዲሁም ደግሞ ልጃቸውን ረዳቸውን ለማሰቃየት ሲይዘው ለምን ያስከው ብሎ ጠየቁት ከዛም በኋላ ይሰወርበት የነበረ አጋንንታው የሆነ ጥበቡን እጥዩን ወደቀ ይላል ገድለ ተክለ ሃይማኖት በአዲሱ 49 ላይ ታገኙታላችሁ የድሮ ካላችሁ ደግሞ 48 ላይ ታገኙታላችሁ እዛ ላይ በረምብ አርጎ አተተውት አስቀምጣውልናል ምንም የሚያስደንቅ ነገር የለም ያን እጥዩ የሚሰወርበት ጥበቡ ወደቀበት ወደ ባህር መልሶ መግባት አይችልም እንዶም አዲሱን ደግሞ በረምብ አርጎ አብራርቶታል ወደ ባህሩ ገባ ተፈናለው ከባህሩ ባህሩ ውስጥ ደግሞ ከባህሩ ወጥቼ ደግሞ የቀድሞ አጋንንቶቹ ደግሞ ካገኙ ጓደኞቼ ኃይሌ ስለደከመ ደብደበው ይገሉኛል እርስ በራሳቸው እንኳን እንደዚህ ነውና አሁን ምን አለኝ ምን መሄጃ አለኝ አንተ አስተምረኝ ብሎ አስተምረውት ምን ብለውት ገርዘውት ክርስትና እንዳነሱትና ገዳሙ እንዳገለገለ ይሄንን የገዳሙን ታሪክ የሚያቆ አባቶች ሊቃውንት አባቶች ከዚህ በፊትም ቪዲዮ ሰርቻለሁ አባ ወልደ ገብርኤል ስለዚህ ብዙ ነገር ተናግረዋልና ስለገርሉም መጻፍት ሊቃውንትን ገብቶ መጠየቅ ያስፈልጋል እነሱ እዛ ስለተናገሩ ብቻ እቺ ቅድስት ቤተክርስቲያን ስተት አይደለም ማስተበቀ ፋሰረ
እሺ ቪዲዮ እንደተመለከታችሁት አባታችን ብፁዕ አቡነ ናትናኤል በሀገረ ስብከታቸው እንዲህ ወጣቶችን ተማሪዎችን ሰብስበው ሊጦን ሲያስተምሯቸው ስናይ በጣም ደስ ይላል። አባቶቻችን እንደዚህ ናቸው። መምህረት ትና ናቸው። ትትናን የሚያስተምሩ አባቶች ናቸው። ምክንያቱም በታላቅ ማዕረግ ሳሉ ይሄንን ኃላፊነት የሚወጡ ብዙ መምህራኖች ሳሉ እሳቸው ዝቅ ብለው እንዲህ ወጣቶችን ሰብስበው ማስተማራቸው እንደዚህ አራያ ነው። ሌላው መልካም ወጣት ይያለ ለሱ ገንዘብ በሚያገኝበት መንገድ ብቻ ያስተማረው ትውልድን ቀረስኩ ይላል። ይሄው አባቶቻችን ግን ታላቅ ኃላፊነት ያለባቸው ታላቅ ብዙ ስራ ያለባቸው እንደዚህ ትውልድን ደሞ ዝቅ ብሎ ሲቀርጹ ስናይ በጣም ደስ ይላል። አባቶቻችን አራዮቻችን ናቸው። ሌላ አስተማሪ ማንፈልግም። ይሄው እንደዚህ የመሳሰሉት አባቶቻችን እድሜና ጤና ከፍ አድርጎ ይስጥልና አምላካችን ለዚህ ቅዱስ ቤተክርስቲያን እግዚአብሔር አምላክ ሰው አለው። አባቶቻችንን እንደዚህም ባንድም በሌላ ሲተካልን በጣም ደስ ይላል። እነዚህን አባቶቻችን ነው እንግዲህ በየሚዲያው የሚሰደቡት። እነዚህን የመሳሰሉት አባቶቻችን ነው በየሚዲያው የሚብጠለጠሉት። ታዲያ ለዚህ ህግ አንድ አይለንም ሎቱ ሰባትም ይሄንን ያያየ ነው የሚቃወመውና አባቶቻችን ረጅም እድሜና ጤና ይስጥልን። ካለፎ ለካሊፎርኒያ ታቦታ ዘጋጅተና ምረተ ሳዳብ የተዋደ ልጆች ከስድብና ከአመትና ከርግማንና አካውንት ከማዘጋትና ለማዘጋት ሌላ አላማ ሚላማ የለላችሁ አንድ ቀን ቤተክርስቲያን ተሳልማችሁ የማታቆ እናንተ የምታመልኩት አምላክ ጣውት ስለሆነ አፍ አለው የማያወራ ጆሮ አለው የማይሰማ አይን አለው የማያይ እጅ አለው የማይማታ ስለዚህ እናንተ መግደል አለባችሁ እናንተ መሳደብ አለባችሁ ምክንያቱም እናንተ የምታመልኩት አምላክ አይደለም ሰይጣን ስለሆነ ተጠራጣሪዎች አትሁኑ ወደማያምኑም ሰዎች አንድነትም አትሂዱ ጽድቅን ከኃጢአት ጋር አንድ የሚያደርጋት ማን ነው ብርሃንንስ ከጨለማ ጋር የሚቀላቀል ማን ነው? ክርስቶስን ከቤሄሎር ጋር አንድ የሚያደርግ ማን ነው? ወይስ ምእመናንን ከመናፍቃን ጋር አንድ ወገን የሚያደርጋቸው ማን ነው? የእግዚአብሔርን ታቦትስ በጣዖት ቤት ውስጥ የሚያኖር ማን ነው? የሕያው እግዚአብሔር ማደሪያዎች እኛ አይደለምን? እግዚአብሔር እንዲህ ሲል ተናገረ፣ እኔ በእሱ አድራለሁ በመካከላቸውም እኖራለሁ አምላካቸውም ሆናቸዋለሁ እነርሱም ህዝቤ ይሉኛል ስለዚህም ከመካከላቸው ተለይታችሁ ውጡ ከእነርሱም ተለዩ ወደርኩሳንም አትቅረቡ እነርሱንም እኔም እቀበላችኋለሁ አባት ሆናቸዋለሁ እናንተም ወንዶችና ሴቶች ልጆች ትሆኑኛላችሁ አለ ሁሉን የሚገዛ እግዚአብሔር። መጽሐፍ ቅዱስ እንዲህ ይለናል። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በላከላቸው በሁለተኛው መልእክት ላይ ምዕራፍ 6 ከቁጥር 14 ጀምሮ እስከ መጨረሻው ድረስ ይህንን ነግሮናል። ከማያምኑ ሰዎች ጋር እንዳንቀላቀል እንዲሁም የእግዚአብሔርን ታቦት ከጣዖት ጋር አንድ ላይ የሚያደርገው ማን ነው ይላል። ይሄው 80 አሃዱ መጽሐፍ ቅዱሳችን ላይ እንደዚህ የመሰለ ቃል ተቀምጦልናል። ስለማያነብ ይህ ሰውዬ እምነቱ ምን እንደሆነ ስለማይታወቅ ክርስቲያን ይሁን እምነት የሌለው ሰው ብዬ በተጠቅሰው ምንም ምቆጭበት ንግግር አይደለም። ምክንያቱም የእግዚአብሔርን ታቦት ከጣዖት ጋር ማን ነው አንድ የሚያደርገው ብሎ መጽሐፍ ቅዱስ ሐዋርያው ቅዱስ ጳውሎስ ነግሮናል። ታዲያ ለምንድን ነው የሚሳደቡት? ለምንድን በእጃቸው ላይ ያዙት መጽሐፍ ቅዱስ እየመሰከረባቸው? እቺ ቅዱስ ቤተክርስቲያን ለሁሉም መልስ አላት ነው ምንም ነገር የምታደርገው።
እንግዲህ በእጁ ያዘው ታቦት በኦሪት ጊዜ እግዚአብሔር አምላክ ለሙሴ ሰጠው ጽላትን ያዘ የታቦተ ጽዮንን አምሳሌ የተቀረጸበት ነው። ከካሊፎርኒያ እንግዲህ ከመደብር ከሱቅ ውስጥ ለምሳሌ ለታሪክ የተቀረጸ ነገር ሊሆን ይችላል። ገዝቶ መጥቶ ግን በዚህ በቅድስት ቤተክርስቲያን በእኛ ላይ እንዲህ ሲሳለቅ እንዲህ ሲያደርግ ተመልክተናል። ታዲያ ይሄን ይያየን እንዴት እናልፋለን? የተዋህዶ ልጆች መጽሐፍ ቅዱስ ከእንደነዚህ አይነት ሰዎች እንድንቆጠብ እንድንከለከል ይነግረናል። ስለዚህ እንደነዚህ አይነት ሰዎች እኔ በጣም ነው መታዘበው እሱ ላይ በገባ ቁጥር ስንት ሺህ ህዝብ ይከተላል። እንደው ከተተውቱ የተዋህዶ ልጆችም እንኳን ባትሆኑ እንደው በስመ ክርስቲያን ክርስቶስን እናምናለን የምትሉ ሰዎች እንዲህ ተሳዳቢ እምነት ክርስቶስን የሚያንቋሽሽ የመጽሐፍ ቅዱስን የሚያንቋሽሽ ሰውን ስትከተሉ በጣም ይገርማልና ህዝቤ ዕውቀትን ከማጣቱ የተነሳ ምንድን ጠፍቷል ብሏል መጽሐፍ ቅዱስ። ስለዚህ ዕውቀትን ይያጣን ስለሆነ ነው እንደነዚህ አይነት ሰዎች እየፈሩ ያሉት። ይሄ ጤነኛም አይደለም። ስለዚህ አሁንም ቢሆን ህግ ካለን መንግስት እንደነዚህ አይነት ሰዎችን እርምጃ እንዲወስድልን ሎቱ ሰባት ሚዲያ አሁንም በተደጋጋሚ ይናገራል። አቅዱሳን አባቶቻችን ሊሰደቡ አይገባም። ቤተክርስቲያናችን የምትገለገልበትን ንዋያተ ቅድሳት የተቀደሱ ነገሮቿን እያወጡ በየአደባባይ ላይ መሳደብ መብት የላቸውም። ቅድስት ቤተክርስቲያናችን ትከበር፣ አባቶቻችንም ይከበሩልን፣ የአባቶቻችን ውሳኔም እንጠብቃለን። ሎቱ ሰባት አይነ ኩሉ ነፍስ የሴፎክ ያከ አንተ ትሁቦ ታጸግ ለኩሉ እንስሳ ዘበስራት አሁን የሰማ ነው። በዚች በቅድስት ቤተክርስቲያናችን በቅዳሴ መሃል የሚባል ምስባክ ይባላል። ወንድማችን እንደዚህ በጣዕመ ዜማ ሲያዘምልን ስንሰማው ወንጌል አይመስለንም። ከመዝሙረ ዳዊት አውጣታ ቅድስት ቤተክርስቲያናችን ከእለቱ ከተነበበው ከወንጌል ጋር አስማምታ በትርጓሜ የሚስማሙ እንዲህ በመሰለ መልክ በቅዳሴዋ መሃል ዲያቆኑ በዜማ እንዲያዜም ታደርጋለች። ይቺ ቅድስት ቤተክርስቲያናችን አይነ ኩሉ ነፍስ ይሴፎክ ያከ መዝሙር 145 ከቁጥር 15 ምናልባት በግዕዝ ስለሆነ ወንጌል ላይ መስለን ይችላል። እንዲህ ይላል፣ የሁሉ አይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በየጊዜው ትሰጣቸዋለህ። አንተ እጅህን ትከፍታለህ፣ ሕይወት ላለውም ሁሉ መልካምን ታጠግባለህ ነው የሚለው። እንግዲህ ቅድስት ቤተክርስቲያናችን አምላኳን እንዲህ እያለች ነው የምታመሰግነው። መልካምን ነገር የምትሰብክ መልካሙን ነገር አምላካችን እንደሚሰጠን ቺ ቅድስት ቤተክርስቲያናችን ክርስቶስን በእንዲህ መልክ ታከብረዋለች። በቅዳሴዋ በዜማዎቿ በማህሌቷ ክርስቶስን ነው። ኢየሱስ ክርስቶስ ጥዑመ ስም እያለች የምታመሰግነው ራሱን ክርስቶስን ነው። ግን በሌላ ቤተ እምነት እቺ ቅድስት ቤተክርስቲያን ክርስቶስን አትሰብክም ተብሎ ሲነገር እንዲህ በአደባባይ ስትንጓጠጥ እንሰማለን። በእውነት ከምንም በላይ እግዚአብሔር አምላክ ሰው አድርገህ ስለፈጠርከኝ እንዲሁም ደግሞ የዚች የንጽህት ቤተክርስቲያን ልጅ ስላደረከኝ አመሰግንሃለሁ። ኦርቶዶክስ ተዋህዶ መሆን መመረጥን ያስፈልጋል። መመረጥ መሆን የተመረጥን ሰዎች መሆን አለብን፣ ይችን ቅድስት ቤተክርስቲያንን ውስጥ ለመኖር እንኳን ማለት ነው። እና እባካችሁን ልቦናችሁ ይከፈትና ይችን ቅድስት ቤተክርስቲያን መርምሯትና እወቋት። ከዛን ጣዕሟንም ፍቅሯንም ስትረዷት
እንደዚሁ በአደባባይ የወጣችሁ ተመሰከላችሁ ቅድስት ቤተክርስቲያናችን የምትከበርበትን ቀን እግዚአብሔር አምላክ ቅርብ ያድርግልን አባቶቻችንን ረጅም እድሜና ጤና ሰጥቶልን እየተከበሩ እቺ ቅድስት ቤተክርስቲያን እንዲሁ ያንጓጥጡ አሰቦች ደግሞ መተው ይቅርታ ጠይቀው እቺ ቅድስት ቤተክርስቲያን ንጽሕት ነች እያሉ የሚመሰክሩበትን ቀን ቅርብ ያድርግልን። ቪዲዮውን እስከመጨረሻው ድረስ ስለተከታተላችሁኝ በሉል እግዚአብሔር ስም አመሰግናለሁ። ለቻናላችን አዲስ ሆናችሁ ሰብስክራይብ ላይክ ሼር በማድረግ ቤተሰብ ይሁኑን። እንዲሁም ደግሞ ይሄን ቪዲዮ ተመልክታችሁ የተሰማችሁን ነገር ኮሜንት ላይ መታችሁ ብታካፍሉን፣ ምክንያቱም እናንተ ሐሳብ አስተያየታችሁ ለኛ ለቻናላችን እጅግ በጣም ጠቃሚ ነው። ሰላመ ክርስቶስ፣ ሰላመ ድንግል ማርያም፣ ሰላመ ቅዱሳን፣ ሰላመ ጻድቃን ከሁላችን ጋር ይሁን። እንዲህም እያልን የሁሉ አይን አንተን ተስፋ ያደርጋል። አዎ እኛም እግዚአብሔር አምላካችንን ተስፋ እናደርጋለን። ለቅድስት ቤተክርስቲያናችን መልካሙን ነገር ያመጣልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ለዓለም ሳሊለነ ቅድስት